ቻሌንጅ ነው ቢይ ማስበው ስራት ወጣት ብዛት ትልቁ ቻሌንጅ በዚህ ክልል ከሰላም አንጻር ከልማት አንጻር ትልቁ ቻሌንጅ እሱ ነው። ሌሎች ቻሌንጆቹ በውይይት ምናምን የሚፈቱ ነገሮች ናቸው። ሁለተኛው የተበላሸ ፖለቲካል ባህል ነው። እዚህ በተለይ የመንግስት ባለስልጣን ሊደርሺፕ ላይ ያለው ሰውና ታች ያለው ህዝብ እንዳይገናኝ በመሃል ያሉ በጀት ብዙ በጀት ሲፈስባቸው ይቆዩ ከዲያስፖራም የተወሰኑ ይኖራሉ። ኢሊት የምትላቸው ፕሪዳተር ኢሊት የምትላቸው አይነት ያለ ሽማግሌ የክልሉ በጀት አካባቢ ከአማራሩ ጋር በመሆን ለማቀራመት ቴንደንስ የሚያሳዩ ፖለቲካ ካልቸር ተፈጥሯል እኛ ክልል። ያንን መዋጋቱ ላይ ነው ትልቁ ቻሌንጅ ይሆናል ብዬ ማስበው። ልዩ ፖሊስ ሪፎርም ተደርጓል። በአስተሳሰብ ደረጃ ስለ ህገ መንግስት እንዲያውቁ፣ ስለ ሰብአዊ መብት እንዲያውቁ፣ ስለ አሰራር የፖሊስ አሰራር እንደሆነና ከህዝብ ጋር ያላቸው ግንኙነት በተመለከተ ሰፋፊ ስልጠናዎች ተሰጥቷል። ከፍተኛ መሻሻልና ለውጥ እንዳለ ህዝቡ ይመሰክራል። ወነለፍ በተመለከተ ወነለፍ ሆኖ ታጥቆ አሁን ልዩ ፖሊስ የገባ ኃይል የለም። እንዳለ የመጣው ኃይል ወደ ሪኢንቴግሬሽን ተደርጎ ወደ ህብረተሰቡ እንዲቀላቀል በሰላም እየተደረገው። አሁን ባለው ነባራዊ ሁኔታ ይቀጥላል። በእኛ ክልል በሌሎች ክልሎችም እንደዛ አይነት ያለ ሀሳብ ነው ያለው። ለወደፊቱ ምናልባት የአሬንጅመንት እንዴት ነው ከፌደራል ጸጥታ ኃይሎች ጋር ኮኦርዲኔት የሚያደርገው በሚለው ላይ ስራዎች ሊያስፈልጉ ይችላሉ። ትግል ላይ የነበሩ ድርጅቶች ነበሩ፣ ክልል ውስጥ መንቀሳቀሱ አቅማቸው የፈለገው ይሁን፣ ግን በትጥቅ ትግል ላይ የነበሩ ሰዎች ነበሩ። ሁለተኛው ደግሞ ከኦሮሞና ሶማሌ ግጭት ጋር በተያያዘ የነበሩ ግጭቶች ነበሩ። ለውጡ ሲመጣ በትጥቅ ትግል የሚንቀሳቀሱ ኃይሎች እንደምታውቀው በሌሎች አካባቢዎችም በሰላም ገብተው ለሀገራቸው ለመታገል ያስችላቸው ሁኔታ ተፈጥሯል ብሎ ስላሰቡ ገቡ። ይሄ ኮንትሪቢዩት አድርጓል ለሰላም ለክልሉ። ሁለተኛው በኦሮሞና ሶማሌ ክልል የነበረው ሁኔታ ችግሩ ይፈጥር የነበረው አመራሩ እዚህ ስለነበር አመራሩ ሀሳቡን ቀይሮ በሰላም መኖር እንፈልጋለን ስላለ እሱም ተቀርፏል። የዲማርኬሽን እና የወሰን ማካለል ጉዳይ እንግዲህ መንግስት አሁን ካለንበት በለውጡ ሰዓት ላይ ስላለን በአሁኑ ሰዓት አመቺ ነው ብዬ አላምንም። ሆኖም ግን በዘላቂነትም ቢሆን ሁለቱን ህዝቦች ችግራቸው የሚፈታው በማካለል አይደለም፣ አብሮ እንዲኖሩ የማይንድሴት ለውጥ በማምጣት ከልማት ተጠቃሚ እንዲሆኑ በማድረግ እና ይሄ አስተዳደራዊ የሆኑ መካከሎችን ደግሞ በህግ አግባብ በመስጠት ነው የሚሆነው። እና እንግዲህ መንግስት በሚያስቀምጠው ታይም ቴብል መሰረት ሲፈጸም ይሆናል። በአሁኑ ሰዓት ግን ቅድሚያ የምንሰጠው የሁለቱ ህዝቦችን ግንኙነት ማጠናከር ላይ ነው። መጀመሪያ ቅድሚያ የምንሰጠው ሰላም መስፈን አለበት፣ ህዝቡ መከዳደር የለበትም ነው። ሁለተኛ ምን አይነት ውሳኔ ያስፈልጋል በሚለው ዙሪያ ከሚመለከታቸው ከኦሮሚያ ክልልም ከፌደራል መንግስትም ጋር በመሆን ተነጋግረን አንድ መፍትሄ እናስቀምጣለን እንጂ አሁን በአሁኑ ሰዓት ይሄን መፍትሄው ብዬ ለመናገር ይከብደኛል። አብዛኞቹ በዋናነት ይህን ጥቃት የመሩ ሰዎች ተይዘው በፍርድ ላይ ናቸው።